جسدي كي تشوف بالالوج كي هون اللي نزي ما تشوفه كيسوس كي بتشوفه هون تلفزيون تي في جي دبليو تشرتش جات كتات الكوني كلا تاتي عندكين جي دبليو تشرتش برنامج جاي هون ينان تزن دو لهون سو يتسللت يان تبرك تقبلاو باباتي ابات بكل مملك زن دو منفسن وهم زن دو كذا بالي كدر على سبال سميتش ابي تي في جي انا متقبلكوني ولكن የተቀበልኩት በእኛ ቤቲ በአባቴ አባቴ በኩል ዘንዶ ይመለካል ሲባል አባቴውን በወቴል ምሳን ይያለኝ ሲነግረኝ ሰምቼ ነበርና ያ ማንፈስ የኛን በረከት የሚበላ ከሆነ በታችን ውስጥ በረከት ይመለንም አንግባባም ባንዳንድ ነገርም ከሰዎችም ጋር ያለ መገባባት ነበርብኝ ያው 26 አመት ከቸርችን ባከድርጋለሁ እና እንደዛ በየጸለየ ባለ በተነገርኩ የኛ ዘንዶ ይገደላል ብዬ ማታው ለተኩላይ ሰለበተኛውን ከዛ በሎተኛ ቀን ሁለት ተኩላ ያ የተያልኩት ዘንድሮን እግዚአብሔር አስገድሎኝ ከፊቴ አሳይኝ በከበታችን ፊት ለፊት ለጌታ ከበር ጮህ ተለልታ ከዛ ቀን ጀምሮ በረከተ ተስተካከለ እግዚአብሔርን የሚያመልክበትንም ቦታ ጌታ በራ ያሳየኝ የራስንም ቸርች አገኝቻለሁ በደምቅ እዚህ ጌታን ያመለኩኝ ለአምስት ወር ቆይቻለሁ አሁን ጌታ የጠራኝን ቤት በባዶ እጅ መልገም ብዬ የሆነ ነገር እየመጣቻለሁ መስክረ ይሄ ነው ኢየሱስ ጌታ ነው እሱ የሚለው እንደዚህ ነው ቴሌቪዥን የጄደብሊዩ ቲቪ እየተከታተልኩበት ባለው ሰዓት የእግዚአብሔር ሰው በቴሌቪዥን ስክሪን ላይ እንደዚህ ያለ ነበር በረከታችሁን የበላው ዘንዶ ዛሬ ይሞታል ይላል ቃል በሚያውጅበት ሰዓት እኔም አመን ብዬ ተቀበልኩት አለ በሰዎች የሚያመልኩት የዘንዶ መንፈስ ነበር አለ ከዛ ከዘንዶ መንፈስ የተነሳ በረከታችን ተይዞ ነበር ነገር ግን የዛን ሰዓት ደዛ እለት የእግዚአብሔር ሰው ቃል በሚወጣበት እለት እኔም አሜን ሆነልን የኛም በረከት ይለቀቃል ዘንዶ ይሞታል ይልኩኝ አሜን አልኩት አለ ከዛ በሁለተኛው ቀን ውስጥ በሰዎች የሚያመልኩት ዘንዶ ሞተ በረከተ ተለቀቀ እኛም ነገሮቻችን ተለቀቀ ነው የሚለው አንድ ሰው ጮህ ተለልታ ለጌታ ከፍ ያለ ያስ ቁስልታለ ሶሳኖ አው አርሶሳኖ ጋብሪ ስለዚህ ቸርቹን ወክሎ ወንድማችን ጸጋ ይቀበላል ያ ጨበጨመንስ ዘ ሃሌሉያ ይከፈት ወይስ ይከፈት ያጨበጨበን ነው እንዛ ከሆነማ ለጌታ ጮህ ተለታ ከፍ ያለ ባለቤት እዚህ አለች አቤት ባለቤት እዚህ ናት ያው ናይ ዘሪቱ ነው ዘሪቱ ታ ማናስ ነው ዘሪቱ ዘሪቱ ናት እስቲ ክብር ለጌታ ምስጥ ባለታ እንደገና ደግሞ እንደገና አነሳኝ አክብረኝ እንደሰበኝና ደግሞ እንደገና በጠላቶች ፊት ክብር ጨመረና ሞገስ ጨመረና ጸጋን ጨመረና አነሳኝ አክብረኝ እንደነሽ ሰላም ነሽ ወይ አይዞሽ እንደነሽ ጃበር መስከን ስንት አመት ነው ሁሉ 3 አመት ከ 3 አመት ከ 3 ወር ነው
لقيت هاستي عند سويا أبى إيه تقال إسكازاري كنجا إسكوندرس سون الكبار عندي يجيتها منفس كوي على قدر من دون بالاكم هيلج بتعم تلقي بوتانا ميدرسون آمين نبي نامي هنا آمين هيلج بس إنسش كم تأكل جمرو وقيا له ده لم بتعم وقيا له بس إنس كنا كم جمرة كان جمرو إسكازاري وقيا له كزاري بوهلا بيجيتها بيسوسن سمو أبن زرنوك نبي نامي هنا لقيتها أدلتها جبتها يمي كباو كبر عند سوست كبر لقيتها زين لقيتها جوة أدلتها كبر يا دبتها سمر علي سمر علي سمر علي ستاغلجل نتامي ادسابانا بركي كذا لك انت تمتك جوبي بامت مرابسات شانال كفتكي سكفت انت ايوك كذا يك امكنا بريا يوكا لوت كذا بوهالا عندك انسكم لا عمتك امكو شات انت يايو يتا لولي تاج اوت لجتا بدم ميغامنا አጣፍቶ ነገሌ ጫከጣፋ ካልበላው በጣም ይርበኛል አስሬ ነው በላው አሁን ግን ልክ ማታ ሲመሽ ነው ከሰዓት በኋላ ስራ ለይደም ስራ መስራው ጽዳት ነው አልይደም ስራ ከሰዓት በኋላ ቁጭ ብያንተን ሳይ ወደ ውጭ እንደዚህ ሳይ መሽቷል ለካ ከዛም በኋላ በቃ ይሄው እስከ ማታ እስከ ለሊቱ እስከ ምን ማየው አንተን ነው በቃ የታለልልታ ጭብጨባ ለጌታ لأن دامت على اللهم يالتشو لو لتامت على اللهم لسوست لارات تامت على اللهم لايا أمت تكتاتاي كل جنة جمرون يالتشن جزا كل جنة توا جمرون لايا أمت شاتك أمنا برا نگر كن عند وري سماج كذي بفيت زا مهرون سماج نا تيفيون كفيشة اللو عالتش تيفيون كفيشة آتين يك آم قالتش اندى تلان تناج آتو لهون اللي نيال چالم مالتش سلو يمرنا لالي سموكر يمرنا አሬ የራሱ ጉዳይ ቢየት አልኩት ከዛች ቀን ጀምሮ እኔና ጫት ላንገናኝ ለመጨረሻ ጊዜ ተለያይተናል ትላለች ለጌታ ሃ